ከዛ ውስጥ እኛ እየተመረረጥ ሰራዊቱን እናስደሰት ነበር። ቲያትርም እንሰራ ነበር። ዘፈንም እንትን የሚዘፍኑ በችሎታቸው ይዘፍኑ ነበር። ሁሉም በችሎታው ጥይት መተኮስ ብቻ አይደለም ባለው ሙያ ሰራዊቱን ማስደሰት አለበት። ምክንያቱም ትምህርት ነው የተማርነው እኛ። አሜሪካኖች ከሆሊውድ ድረስ እየመጡ ትልቅ አርቲስቶች ያዝናናሉ ሰራዊቱን። በዚህ ጊዜ እኛ ከምን እናንሳለን ብለን የኛም ሰራዊት ያሉንን ይዘን የተሰለፍንበት ጊዜ ነው። የአሜሪካ አርቲስቶች በመጡበት ጊዜ መድፍ ይተኮሳል ስለ ክብራቸው። እኛ ቢያንስ የእኛን ዘፋኞች በጭብጨባ እናከብራቸዋለን፣ እናደንቃቸው ነበር። የዛ ጊዜ እዚህ ላይ ይታይሻል አሁን ካሳ ትዝታ ሲጫወት ነው። እስቲ ተጫወትልኝ አንድ ትዝታ። እስቲ እባክህ የአገሬን ትዝታ በል ነው እንግዲህ። እዚህ ውስጥ ግጥም ነግረዋለሁ፣ ይደሰታል። በዚህ ላይ ይሰበሰባሉ ሰዎች ይመጣሉ። ሰብሰብ ብለን የምናሳየው እንትን አለ። ትንሽ ፊልም እንትን አለችኝ በኋላ ጉልተሽ ታሳየው እንደሆነ እና ተሰብስበን አሁን መጀመሪያ ይመጣል። ስለ ትዝታ ትንሽ አውራኝ ይለዋለሁ። ትዝታን ያወራል፣ ይዘፍናል። ወታደር ደስ ይለዋል። በዚህ ጊዜ ይጮዋል ደስታውን እና እኔም ግጥም ነግረዋለሁ፣ እሱም ግጥሙን ያመጣል። እንደዚህ ነበር የምንጫወተው። ወታደሩን እናዝናናው ነበር፣ የሀገሩን ትዝታ እንነግረው ነበር። ካሳ ክራር ይጫወታል፣ እኔ ቀሚስ ለብሼ ነው። ብዙ ሰዎች ሴት ነች ነው የሚለኝ። እዚህም ሀገር በምሰራ ጊዜ ቲያትር እኔኑ ራሴን ጠይቀውኛል። ከአራተኛው ቃኘው ሻለቃ አብረውት ከዘመቱ የሙያ አጋሮች መካከል የኢትዮጵያ ቴሌቪዥን የመጀመሪያው ካሜራማን የነበሩት አቶ ካሳ ወልደ ምህረቴ ወቅቱ እንዲህ ያስታውሱታል። ይሄ ፎቶግራፍ እስቲ ይሄ ፎቶግራፍ ክብረ በዓል ሰራዊቶች ያከብሩ ስለነበረ እዚያ ሄደን በዚያ በዓል ውስጥ ከኛ ከክብር ዘበኛ ሙዚቃ ክፍል ከዘማቹ የሄድን ሰዎች እኛ አምስታችን ነበርን እና እዚያ ሄደን ያው ሰራዊቱን ስናዝናና ስንጫወት የሀገራችንን ያው ባለን የሙዚቃ ጥበብ ስንጫወት የተነሳ ፎቶግራፍ ነው እና ይሄ ፎቶግራፍ ማንና ማን ናቸው እስቲ ያሳይ። ማን ምን ይዘዋል? ምን መሳሪያ? የሙዚቃ መሳሪያ ይሄ የምሳሌ ቃተስ ያሳሉ ድምጽ በድምጽ ሲዘምር ነው እና ማራካሽ ይባላል። ማራካሽ ይዞ ነው። ካሳ ተሰማ ክላር ይዞ ነው። ይሄ ካሳ ተሰማ ነው። ይሄው ክላር ይዞ ነው። ይሄ ደግሞ አበራ በዳኔ ይባላል። አበራ በዳኔ ያው ክላንትን መሲንቆ ይዞ ነው የሚጫወተው። በመሲንቆ ነው የሚጫወተው። ተቆላ መርን ክላር ኔትን እና እኔ ደግሞ ይሄው አኮርዲዮን ይዤ በዚህ ስንጫወት የተነሳ ነው መታሰቢያ ነው። የቀዳማዊ ኃይለ ሥላሴ የብሔራዊ አገልግሎት ሜዳይ ታማኝ አገልጋያችን አስር አለቃ ካሳ ተሰማ በኮሪያ ጦርነት ወታደርነት ስራ ላይ ልዩ አገልግሎት ስላደረገ የነ የቀዳማዊ ኃይለ ሥላሴ የብሔራዊ አገልግሎት የወርቅ ሜዳ ሸልመናል። አዲስ አበባ ነሐሴ 19 ቀን 1948 ዓመተ ምህረት በነገስን በ26ኛው ዓመት ተሰጠ። አንድ ዓመት ጊዜ ግዳጃቸውን ጨርሰው በሰላም ወደ እናት ሀገራቸው ሲመለሱ ካሳ ተሰማ ደግሞ ተመለሰ። የት ሄደ? እዛው ክፍሎ ተመለሰ። ከባሽ አሁን እዛው ክፍሎ ሲመለስ የክብር ዘበኛ ሙዚቃ ክፍል በ1949 ዓመተ ምህረት ተቋቋመ። ሲቋቋም አሁን ሙያተኞቹን ከየክፍሉ መመልመል ከጦር ክፍሎች ማለት ነው ከሻለቆቹ እንዲመረመር ተገመው ያላቸው ነው። አሁን በዚህን ጊዜ ካሳ ተሰማ ታዋቂም ስለነበረ ድምጹ አለው፣ ክራር ይጫወታል።
ከማንድ ስኩል ካሳ ተሰማ ወደኛ ጋር ይመጣል በሽዝም ተርበተኛ መጥብረት ቀጥሎ ደግሞ ገዛ ኢንደስታ ክራሪ ጨዋታን ታዋቂ አስተዋቂያችን የነበረ እሱ ደግሞ ወደዛ ይመጣል ቀጥሎ እነ ተዘራ ኃይለ ሚካኤል እነ ሳቱ ተሰማ እና የለማሙ እነ ተፈራ ካሳ ሌሎችም እና እነ ሸዋንዳኝ ወልደየስ ወደዚሁ ተጠናከረ ወደዚሁ ማለት ነው አሁን ምንድነው ወታደር ክፍሉ ብቻ ነው እዛ ማነው ከብዘኛ ሙዚቃ ክፍሉ እንትን ያለው አሁን በዚህ ላይ እንግዲህ ደግሞ የሲቪል ሙያተኞች ተፈለገ እነሱ ደግሞ ምንድነው ሙያተኞቹ ከኢትዮጵያ ሀገር ፍቅር ማህበር ጥላሁን ገሰሰ ተቀጥሮ ወደኛ መጣ ብዙነሽ በቀለ ያው በደምጽ አይነት ማለት ብዙነሽ በቀለ ቀጥሎ አስካለ ብርሃኔ አመተ ምህረቱ ይለያያል እንጂ እነማሙ ዳመር ከሲቪሎች ወደዚሁ ክፍል ተጠመጡ ገባሽ አሁን ከሲቪሉም ኮታደሩም ድምጻይ አንድ ላይ ሆኖ ክብረተኛ ሙዚቃ ክፍል ውስጥ በሙሉ በየሙያው ስራውን ቀጠለ በዚህ ጊዜ ካሳ ተስማም ያውኛ ክፍል ውስጥ በተዋቂነቱ በክራር ጨዋታው እዛ ክፍል ውስጥ ለብዙ ጊዜ ሲያገለግል የቆየ ታላቅ አርቲስት ነው የካሳ ተስማ ዘፈኖች ማን ነበር ግጥምና ዜማ የሚያወጣለት ማን ነበር የሚጽፍለት አብዛኛው የራሱ ነው ዜማውም የራሱ ነው እና ዜማው ጥቶ የሰጠው ሰው የለም ለካሳ ካሳ የራሱ ነው ያለው እና በራሱ ነው እንትን የሚለው የሚራመደው በራሱ ሙያ በራሱ እንትን ነው ግጥሞቹንም ማንም ግጥም እንጠይቆም አላየውም እኔ አብረን እስከኖር ድረስ ግን ግጥሞቹም ዜማዎቹም የሱ ነው እና የሚጫወቱም ያው ክራሩ በእጁ ነው የራሱ ነው ጋሽ ዘውጌ ይሄ ዘፈን ያስታውስታል? አዎ አስታውሳለሁ። አዎ እዛውኛው ክፍል አይደል የወጣው? በጣም አርገ ነው ማስታውሰው። እንዴት ነበር እስቲ ንገረው። ጉምጉም ነው የሚለው የመሰለ አይደለም? አምሻ ጉምጉም ተጠጠረኝ ባንቺ ነው። ምክንያት ይኖራል እኮ አንድ ነገር ግጥም ላይ ለምሳሌ ግጥም ይኖራል። አንታ ጉምጉም ተጠጠረኝ ባንቺ ነው። ምክንያቱም ፍቅር ጣጠኛ አይደለም ማይገባበት የለም። ምናልባት ካሳ እንግዲህ ምናልባት ባይኑም በሌላ ሁኔታ አንድ የወደዳት ነገር ልትኖር ሲወደዳት በዚህ ጊዜ ገሌ እኮ አለ ደግሞ የዚህ እንዲህ አይነት ወሬ ይኖራል። ገሌ እኮ ምናልባት ገሌ ደግሞ ከገሌ ምናልባት የሚል ነገር አመት እንትነ ያኔ ሰማ ጆሮ ደግሞ እንዲህ ያለ ትርጉም ይሰጣል። ስለዚህ ምናልባት ካሳ ተሰማ እንግዲህ ብዙ ሴቶች ይወዱታል በሆነ በዚህ በሙያው እንዴ በጣም ነው የሚወደድ ክራር ዞን ካሳዬ ነው የሚባል እንደው አቁላምጦ ነው የሚጠሩት እና ካሳ ተሰማ እንግዲህ ብዙ የሚያፈቅሩ ሴቶች ስላሉ ሙያተኛም ሸማንም የኪነሰው በጣም በዚህ ይወደዳል አይደል እና ይሄ ለምሳሌ አንዷን ያወደዳት ያፈቅራት ሌላው ደግሞ እንዲው በሚያቀው እንዲህ ገሌ ምናልባት ገሌን እንትን ብላ መሰለኝ ገሌት የገሌ ነው ገሌ ደግሞ የእንትና ይሉት ይሆናል ስለዚህ ካሳ ከዚህ ዘርፍ በመነሳት ምናልባት አሚታ ጉምጉም ተጠረጠረኝ ባንቺ የሚለው ነገር ከዚህ ጋር የተያዘ ነው ምክንያቱም ዝም ብሎ አይደል የያዘው ይሄ ከሰው ጋር ያለው ሀሜት ምንድነው በፍቅር ላይ ሰዎች ምን እንደሚያሙ ስለሚያቅ ካሳ ተሰማ ደግሞ ይሄን ጉምጉም ተጠረጠረኝ ባንቺ የሚለው ነገር አመጣ ተሰማ ካረፈ ረጅም ጊዜ ነው ወደ 40 አመታት ይጠጋል ምን አይነት የሰውነት አቋም ነበረው ካሳ ተሰማ ካሳ እንደዚህ ሲታይ ሙዚቃ እየተጫወተ ፊቱ ላይ የሚገልጸው እንዴት ነበር
ከሳሰም ነገር መሻል ጠንበለ ላይ መሰለ ነው ሽምብቆ ቆመት ነው ወንት መልከቀና ነው ቆንጆ ነው ሲስቅ ያምርበታል አቋም ጥሩ ተክለሰውነት አለው በዚህ ምክንያት እንግዲህ ከመው ጋራ ከአቋም ጋራ ከመልክ ጋራ ሲደራራ ምን ይየልን ጋርሽ ከሳሰማ በዚህ ሁኔታ ጥሩ ተያሳለፈ ነው በጣም ጥሩ አርቲስት ነው የመወደድ በሴቴ በተለይ ወድታ እንደ በዛ በክራር እንዲያለ እንደሆነ ሰመመን ነው የሚወስደው ቢቲውሽና ሳስብ ወደሌላ ቢቲውሽና ሳስብ ወደሌላ ይመጣል ትዝታሽ ደቂቃ ሳይሞላ ሰርቼ እንዳልብላ ብትቻለኝ አቅሜ ሰርቼ እንዳልብላ ብትቻለኝ አቅሜ በትዝታሽ ይሆናል የምውለው ቁሜ ሁልጊዜ የምታኝ ትዝታሽ በዱላ ጊዜ መታኝ ትዝታሽ በዱላ ሸመድ ማዳረገው ገላዬን በሞላ እመጣለው ብሎ ሰው እንዴት ይዋሻ እመጣለው ብሎ ሰው እንዴት ይዋሻ ማበል እንኳን አንቺን መሬት ያው ብላሻ መሬት ያበላሻ ለመሬት ያበላሻ ትዝታዬ ለኔ ትዝታዬ ለኔ ትዝትኛለሽ ሁልጊዜ ሁልጊዜ የስራ አጋሮቹ ካሳ ተሰማ ፈገግታ ከፊቱ የማይለይ የዋ ወደ ቡቡ ቸር እንደነበር ይገልጻሉ። ካሳ ተሰማ የዋ ነው እኔ እንደማውቀው እንግዲህ ለኔ እንደሚታየኝ እኔ የዋ ነው ቢናገሩትም በስጭት የለም ወይም እንዲህ ቢሆንም ምንም ይሄ ነገር ሁሉ ምን እንደው የሚማረርበት ጊዜ እኔ አላጋጠመኝም በእውነት እና ስንጫወት እንደው ሳቅታ ያበዛል ማለትኛው ነገር አይ ነው አንተ ደናደር ምንም ይበቃል እና ሃ ያስቀናል በጣም በእውነተኛው ግሩም ባን ለነበት ጊዜ ግሩም ጓደኛችን ነበር ካሳተሰም ይገርምሻል በስራ ላይ ያው ስራ ነው ከዛው እጪ ግን መዝናናት ይወዳል ጨዋታ ይወዳል ውስኪ ይወዳል ገነሽ ማነው ውስኪ በጣም ነው የሚወደው ያጤሳል የሚያጤሰው ሲጋራ ደግሞ ላክ ስትራይክ የሚባል አሜሪካን ስሪት ኪውጪ ሲጋራ ነው ያ የሚያጤሰው ሲጋራ ገነሽ ሽቶ ሽቶ ነው የሚለው ላክ ስትራይክ ይባላል እሱ ነው የሚያጤሰው ውስኪ ይወዳል ከሰው ጋር መጫወት መዝናናት በቃ ብርችንችን ነው ብር ካለው ጉዳው ድር ብር እሱ ጋር ይሰራ በጣም ደግ ነው ጨዋታ ይወዳል ለጋስ ነው እኔ ካሳ ተሰማን እንደ አንድ መኮንን ሳይው ስመዝ ነው በጣም ትልቅ ግምት የምሰጠው ነው ወለም ዘለም የሚል ሰው አይደለም ካሳ ፈገግተኛ ነው ሳቄታ ነው ከዛ በኋላ ወደ ክራሩና ወደ ዘፈኑ የተመለሰ እንደሆነ ደግሞ ይዞሽ ነው የሚጠፋው አየር ላይ ልዩ ልዩ ሐሳብ ይሰማቻል ስለዚህ ካሳ ምስጉን ጠባይ አለው ብዬ ነው የምገምተው ካሳ ብር ካለው መዝናናት ይወዳል የሚያጨሰው ሲጋራ ራሱ ከውጭ የመጣ ነው ብለውኛል አይደለ በዛን ጊዜ ስንት ነበር ደሞዛችሁ እንዴት ነው እንደዛ ማድረግ የቻለው የወታደር ደሞ ይገርምሻል የወታደር ደሞ ትንሽ ነው እና ካሳ ተሰማ በዛ ቦታ ደሞዝ ነው ተዝናና ማለት አይደለም ለምን እንደው ቀደም እንደነገርኩሽ እኛ ብዙ በሙያ የሚወዱ ሰዎች ሁሉ ብር ይሰጡታል ያገኛል እና ከሌላው እንደውም ከሌላው
እንደው ኪሱ ሞልቶ የሚገኘው እሱ ነው። ለምን እንደሆነ መሰለኝ ትልቅ ሰዎች ናቸው፣ ትልቅ ባለስልጣኖች ጋር ስለሚውል ስለሚያዝናናቸው ብር በዚያን ጊዜ ያገኛል፣ ጥሩ ብር ስለሚያገኝ በዚህ መሰረት ካሳስ ሰማ ሁሌ ደስተኛ ነው ያልኩ። ስለዚህ ነው ካሳስ መጀመሪያ የተጫወትከው ዘፈን ትዝ ይልሃል? ትዝ ይለኛል። አንቺ ወይዬ የሚባል ዘፈን አታስታውሰውም? እሱን ዘፈን አስታውሰዋለሁ። እስቲ ትንሽ ብታንጎራጉርልን። በባንቺ ሆዬ አንድ ብሎ ዘፈን የጀመረው ካሳ እንደ ትዝታ፣ አምባሰል፣ ብርቱካኒ፣ ፋኑ ፋኑ፣ እባክሽ ታርቂኝ የመሳሰሉና ሌሎች ስራዎቹ በግጥም ይዘታቸው የረቀቁ በክራር ቅኝታቸው ተወዳዳሪ ያልተገኘላቸው ዜማዎች አበርክተዋል። በሸክላ ቅርጾ ማስቀመጥ ከቻላቸው ጥቂት ስራዎች ውስጥ አንዱን ለይቶ መምረጥ በሚያዳግት ሁኔታ የተሰሩት እነዚህ ዘፈኖቹ በጓደኞቹ ብርታትና ግፊት ባያስቀርጻቸው ኑሮ አሁን ካሳ አፈ ታሪኩን አይቀር ነበር። እነዚህ በጥልቅ ስሜት የተሰሩ ስራዎቹ ላለፉት 60 ዓመታት ተወዳጅ እንደሆኑ የመዝለቃቸው ሚስጥር ብዙዎች የየራሳቸው ሐሳብ ያስቀምጣሉ። የማደንቅበት ምክንያት የሱን ሙዚቃ ደግሞ ተራ ሙዚቃ አይደለም። የዜማው ቅላጼ፣ ያዘፋፈኑ ስልት፣ በይበልጥም የሚጠቀምባቸው ቃላትና ስንኞች መልእክት ያላቸው የተመረጡ ናቸው እና ውድ ቃላትን የተመረጡ ቃላትን ይጠቀማል። የሚዘፍናቸው ግጥሞች ቅኔዎች ናቸው። ቅኔ ደግሞ እንግዲህ ከፍተኛ ዋጋ ያለው የስነ ጽሁፍ አካል ነው እና ያ ቅኔው የእሱን ስሜት የሚገልጽ አይነት ነው። በሚጫወትበት ጊዜ የሚጠቀምባቸው ቃላት በውስጡ ያለውን ስሜት ጥላቻም ከሆነ ምን ያህል ጠንካራ እንደሆነ፣ ቁጭትም ከሆነ ምን ያህል ስሜት መቀስቀስ የሚችል የእሱም ሆነ የሌሎችም ስሜት እንዲቀሰቀስ የሚያደርግ ነው። ፍቅርም ከሆነ ምን ያህል በፍቅር ልቡ እንደተነካ ያሳያል። የመለየትም ጉዳይ ካለ መለየትን በስነ ስርዓቱ ነው ምን ያህል እንደሚጨንቅ ሰው ከሚወደው ሲለይ፣ ለሰዓታትም ሆነ ለሳምንታት መለየት ጭንቅ እንደሆነ በትክክል ያስረዳል የእሱ አባባልና ዘፋፈን የሚጠቀምባቸው ቃላት። ሌላው የሰውን ስሜት ሳይረብሽ በተመቸ ሁኔታ ነው ቅላጼው የሚፈሰውና በተለይ ለእኔ በምጽፍበት ጊዜ ይሄ የድምፁ ቅላጼ ዝግታው ምናልባት ካለሁበት አካባቢ ካለሁበት ዓለም እንደወጣ ይረዳኛል እና ለረጅም ጊዜ አብረን ቆይተናል ከካሳ ተሰማ ሙዚቃዎች ጋራ። 66 ዓመተ ምህረት ላይ ሲሞት የእሱን ሙዚቃ እንደምወድ የሚያውቁ ጓደኞቼ እግዚአብሔር ያጥናሽ የሚል መልእክት ልከውልኛል አስታውሳለሁ። እና እኔም በወቅቱ ከወጣው ጋዜጣ ላይ የእሱን ምስል አውጥቼ እንደ እግዚአብሔር ፈቃድ ጊዜው ደርሶ በስሜት ትኩሳት ቁጥር አንድ ላይ እንቁ ሰዎች፣ የሀገራችን እንቁ ሰዎች ሊታወሱ ሊከበሩ ይገባቸዋል ብዬ ከማስባቸው አብዛኛውም ሰው ይጋራኛል ብዬ አስባለሁ ከነዛ ሰዎች አንዱ አድርጌ ያ ፎቶግራፉ መጽሐፉ ላይ